ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። ሆ አይዞ ባዩ ገንደራሽ ለምስኪኖች አለኝታ። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ። አይዞ ባዩ ገንደራሽ የምስኪኖች አለኝታ። ጉልበት ይሆናል ጌታ። አይዞህ ባይ ገንደራሽ የምስኪኖች አለኝታ። ሰላም ለእናንተ ይሁን። እንደምናችሁ? ደህና ናችሁ ወይ? እንዴት አላችሁልኝ? ሁሉ ሰላም ነው ወይ? ሁሉ ደህና? ሁሉ ሰላም? ሻሎም ብያለሁ። ሻሎም ሻሎም ሻሎም። ሂሉዬ እንዴት ነሽ? እንኳን ደህና መጣሽ። እኔ ማር ሰላም ለእናንተ ይሁን። ሰላም ለእናንተ ይሁን። እንዴት ናችሁ? ደህና ናችሁ ወይ? ሁሉ ሰላም ነው ወይ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ውይ ሉ ትዙ እየተቀደምሽ ሉ አንደኛ እንዴት ናችሁ የኔዎች ቆንጆች? ቱትዬ እንዴት ነሽ? ጆሲዬ ሀይ ሀይ ብያለሁኝ። ሻሎም ብያለሁ። እንዴት ናችሁ? ደህና ናችሁ ሆይ? ሁሉ ሰላም። ጌታ ኢየሱስ ይባረክ። እኔ በጣም ደህና ነኝ። የእግዚአብሔር ስም ብሩክ ይሁን። ሰብሊ በጌታ በኢየሱስ ስም የዛሬን ኮመንቴን አንብቢልኝ፣ እንድታነብ ይፈልጋለሁ። እሺ ኪዱዬ፣ እሺ ቅዱስ አነባለሁ የኔ ፍቅር። እሺ እሺ፣ ኧረ አነባለሁ። እሺ ታዘዛለሁ የኔ ማር። እንዴት ናችሁልኝ? ሁሉ ሰላም ነው? ደህና ናችሁ? እግዚአብሔር ይመስገን፣ እኔ በጣም ደህና ነኝ። ሰብልዬ ዛሬ ከየት ተከሰትሽ? ፀጉርሽ ምንድን ነው የሆነው? ምን ነካሽ? እኛ ፌስቡክ ወይ ፀጉርሽ አጭር ነው፣ አናቅሽም፣ አናይሽም፣ ምንጥስ ምናምን። ፀጉሬ መላጣ ሆኗል፣ ግን እያደገልኝ ነው። እዚህ እዚህ ጋር መላጣዬ በጣም ይታያል መሰለኝ። ሲያድግልኝ ኖር ያምራል፣ ግን አሁን ትንሽ ከፍ ብላለች። ደህና ናችሁ አይደል እናንተ? ደህና ነኝ። ቅዱስዬ በውስጥ ብትጽፊልኝ አሁን ሀሳቤን ስብስብ እንዳደርግ በእንትኔ ብትጽፊልኝ የኔ ፍቅር እየተከታተልኩ አንቺን የማነብ ከሆነ እዚህ ጋር የሚያዩን ሰዎች በሙሉ ትቼ አንቺን ነው የሚሆነው። ስለዚህ በኢንባክስ ብትጽፊልኝ ሀሳብሽን አነበዋለሁ። እሺ የኔ ቆንጆ፣ እና ቮይስ ሜልን ብትልኪልኝ እሰማለሁ ደግሞ እኔ፣ ከዛ እመልሳለሁ ማለት ነው። አሁን ልክ ቪዲዮን በምታይበት በዚህ በፌስቡክ በሱ ኢንቦክስ ብታረጊልኝ እንትን እላለሁ። ቴንክ ዩ ሀይሚዬ። እሺ ሪቾ፣ ውይ ውይ ሪቾ፣ አንቺ አርፋች። ቅድም ፌስቡክ ዩቲዩብ ላይ ገብቼ ነበረ፣ አርፍደሻል። ግን ዛሬ ምናልባት ነገ እናደርገዋለን። አውራሽ እንዳትወስድ እሺ። አላየሁትም ቪዲዮን እስካሁን። ፀጉሬ ወድጄ አጭር መላጣ ማድረግ ፈልጌ መላጣ መላጣ አደገብኝ። እንደውም አሁን መላጣ ሙልጭ ያለ መላጣ አማረኝ አማረኝ። አርግዘሽ ነው ወይ እንዳትይኝ እንጂ መቼ አምሮኝ አምሮኝ ነው የሚማር። ምንም ሆኝ አይደለም። ፀጉሬ መላጣ ማድረግ አማረኝ፣ መፈሸን እንደዚህ አማረኝ። በቃ እና በቃ ተስማማኝ፣ ወደድኩት። አያምርም? ያምራል እኮ ደግሞ ያምራል። ትንሽ ከፍ ሲል ሙልጭ አደረገችብኝ እንጂ ከፍ ሲል ደግሞ ወረ ያምራል። ኤኒዌይስ ደህና ናችሁ አይደል እናንተ? የመጣሁት አንድ ነገር አለ። ካስታወሱ ከሆነ ፎቶግራፉን አላወጣሁትም መሰለኝ እዚህ ላይ እና ፎቶውን አወጣዋለሁ፣ ግን ስክሪን እንትንን ከቨሩን ግን እሱን ነበር ያደረኩት። ለምን ስክሪኑ ላይ እንዳላሳየልኝ ባላቅም አንድ ወንድማችን ጎፈንድሚ ከፍቼ እናንተ ትረዱት ነበረ፣ ብዙዎቻችሁ ገንዘባችሁን ሰጥታችኋል። ይህ ሰው ማለት ነው፣ ታስታውሱ ከሆነ ይህ ሰው ገንዘባችሁን ለሰጣችሁ በሙሉ ቆይ በደንብ ይታያችኋል አይደለ? እስቲ የሰጣችሁ ሰዎች እሱ ጋር አዎ ብላችሁ ጻፉልኝ። ታስታውሳላችሁ? ይህን ሰው ሼር አድርጌ እዚህ ፌስቡክ ላይ ገንዘብ የሰጣችሁ ሰዎች፣ ያዋጣችሁ ሰዎች ጎፈንድሚ። አሁንም የሆነ ሰው 50 ዶላር ሰጥቷል፣ ይመለስላችኋል። ምንም አይነት ገንዘብ እዚህ ውስጥ እንዳታስገቡ፣ ገንዘቡ ተመላሽ ነው የሚሆነው።
እግዚአብሔር ስም ብሩክ ይሁንና እግዚአብሔር ይባረክ። እና ይህን ሰው አላቀውም፣ ኢንፐርሰን አላቀውም። እንዴት የማታውቂውን ሰው እዚህ ጋር አመጣሽብን ብላችሁ እንደማትቆጡኝ ተስፋ አድርጋለሁ። እንግዲህ ሰዎች እንደ መሆናችን ምንድን ነው የሚባለው? ማነሽ ኪድ ቅዱስ አንብቤዋለሁ፣ ግን መልስ አሁን የመጣሁትኝ ይህንን አንብቤ መልስ ልሰጥ ስላልሆነ በውስጥ ብጽፊልኝ መልሱን ሰጥሻለሁ፣ ወይ ላንቺ ብትፈልጊ ሚዲያ ላይ መስጠት እችላለሁ። እና ይሄ ወንድማችን አላውቀውም፣ ኢምፐርሰን አላውቀውም። እና ብዙዎቻችሁ ትላንትና እንደውም ሪቾ መታ አንዲት እህታችን በካንሰር ታማለች እና ነገ ወጥተሽ ብር ሰብስቢ ስትለኝ እምቢ አላልኳትም፣ ግን አልሰበሰብኩም ዛሬ። ምክንያቱም ያለኝ ኤክስፒሪየንስ ብዙ ወደኋላ የሚጎትት ስለሆነ ልቤ ያዝኗል። አዝኛለሁ ከምላችሁ ከምነግራችሁ በላይ ልቤ ያዝኗል። ግን እግዚአብሔር መልካም ስለሆነ የእግዚአብሔር መልካምነት ይበልጣል እና አንድ እጅግ በጣም ታመም ያለው ወንድሞች አሜሪካን ሀገር አሉኝ። እህቴ ደግሞ ምንድናት ስሟ ምንድነው? ዩሮፓ አለችኝ። ግን እነሱ እኔ አማራ ተወላጅ ነኝ። ምንድነው? እኔ ትግራይ ነኝ። ሚስቴ ደግሞ አማራ ስለሆነች ፍታት፣ ካልፈታሃት አንፈልግህም ብለው ወንድሜና ወንድሞቼና እህቴ አጠገቤ አንደርስም አሉኝ። እኔ ደግሞ ሞት በኩላሊት ይብቃ ብዬ ወጥቼ ሚዲያ ላይ እንትን አደረግኩኝ። ምንድን ነው ምናምን የራሴ ካምፓኒ ከፍቼ ምናምን ብሎኝ በጣም የሚያሳዝን ቱርክ ሆኖ እና ገንዘብ ያስፈልገኛል እህቴ እርጅኝ እያቃሰተ አንቺም ታውቂዋለሽ ባለቤትሽ በኩላሊት ታሟል እንዲሆኗል ምናምን ሲለኝ ስላለኝ ብቻም አይደለም እንደ ሰው ታዝናላችሁ። ብቻ ልቤ ሳይፈቅድ ነው በእውነት እግዚአብሔር በሚያውቀው እንትኑን የከፈትኩት ምንድን ነው ጎፈንድሚን የከፈትኩት ልቤ አልፈቀደም። በጣም ከብዶብኝ ነበረ። አንድ ቪዲዮ ጊዜን ወስጄ ቀኔን ወስጄ ቪዲዮ ሰርቼ የልጆቹን ፎቶ ምናምን ለኮሊን ስለነበር እንድትራሩ ብዬ የልጆቹን ፎቶ ማድርጌ እባካችሁ እርዱ ብዬ እንትን ስል በአሁኑኑ ሚስቴ ተበሳጭታብሻለች አለኝ። ለምን የልጆቹ ፎቶ አውጩ ከዛ ውስጥ አለኝ። ቀኔን ወስጄ ነው ቪዲዮ መስራት። እንግዲህ እናንተ ናችሁ የምታውቁት፣ እኔ ብዙም እንትን አይደለሁኝም እና ጊዜ ወስጄ ነው ቪዲዮቹን አስተካክቼ ምን ብዬ ቃል አውጥቼ ምን ብዬ ምናምን አንድ ቪዲዮ ምን ያህል ታይም ወስዶ ያውም እንግዲህ በስደት ዓለም እየኖራችሁ ያውም በአሜሪካን ሀገር ሳትሰሩ በማትበሩበት ሀገር ላይ እየኖራችሁ ጊዜ ነው ወስጄ። አላውቀውም ሰውየውን፣ ሊገለኝ የመጣ ይሁን መልካም ሰው ይሁን ምን ይሁን አላውቅም፣ ግን ታምም ያለው ስላለኝ ብቻ ልረዳ ወጣሁኝ እና ቪዲዮውን ፖስት አደረግኩት። አንሺ አለኝ፣ አነሳው እንዳለ ዲሌት አደረግኩትኝ። ሌላ እንደገና እኔ ጎፈንደሚ ከፋች አይደለሁም፣ ጎፈንደሚ ከፍቼ አላቅም። ከገንዘብ ጋር መገናኘት አልፈልግም። ስለዚህ ሚዲያ ላይ ጎፈንደሚ የሚስ የምትሰራው በጣም የምናውቃት የምንወዳት እህታችን ሚሚ አለች እና ለሚሚ ምን አጠይቃትም፣ እኔን ተወኝ። ለኤደን ይኸው ለኤደን አይሉ ደግሞ ያኔ ገንዘብ እየተሰበሰበ ነበር እና ለኤዱ እየተሰበሰበ ነው። ከእሷ በኋላ እንድትሰበሰበ ሚሚ ልጠይቅልህ አልኩት ማለት ነው። ሚሚን አላቃትም፣ አገር እያዝልኝ አለ። በዛም በዚህም ብቻ ሚሚን ከቁጥሯን አግኝቶ አገኛት፣ አወራት። ሚሚዬ በጌታ አልኳት። ሚሚ ደግሞ በጣም ብዙ ሰው ነው ያለብኝ፣ በዛ ላይ ሲሚን እያጠፉት ነው፣ ደክሞኛል ሰብል ያለችኝ። ከዛ በልጆችሽ ይሻለ ሰብል ካልከፈትሽ ሚሚዬ አለችኝ ማለት ነው፣ ከቅንነት ማለት ነው። እንርዳው በቃ እኛም እናገዛለን። ከዛ አክሊሉ ተስፋዬን አስቸግሬ እንዲጽፍልኝ አድርጌ ቃላቶችን እንዲጽፍ አደረጉኝ፣ አጻፍኩኝ። ጎፈንድሚውን ከፈትን ማለት ነው። እግዚአብሔር ጌታ ኢየሱስ በሚያውቀው በመወደው አምላክ ፊት ነው የምነግራችሁ። ሰውየው አላቀውም እኮ ጭራሽ አላቀውም እኮ። በቀን ውስጥ ከአስር አስራ ምናምን ነው እንትን የሚልክልኝ ሜሴጅ የሚልከው ውጪና፣ ዛሬ ደግሞ ነገ ደግሞ ቪዲዮ ሰርተሽ እንድትነግሪያቸው ይህንን አድርጊ ይህንን ኦርደሩ ተዉት፣ ኦርደሩ ተዉት። ኦርደር የሚያደርግበት ቶኑ ራሱ የሆነ በቃ ሰውን ሲያንቀጠቅጥ የኖረ ሰው እንደሆነ ያስታውቃል። ግን እንዴ ይሄ ሰውዬ ምን አይነት ወይ አበሻ እንደውም በቃ እያልኩኝ ማለት ነው። እና እውነት ነው ጁድዬ፣ ልብሽን ማዳመጥ ነበረብሽ። ልክ ነሽ።
እንደውም እኔ አክሊሉ ተስፋዬን አክዬ ለምንድን ነው እስኪ እንጸልይበት ሰብል እያለኝ፣ እስኪ እንጸልይ ለዚህ ሰውዬ ልቤ አልፈቀደም፣ ልቤ ታንቆብኛል፣ ሰም ሪዝን አይዶ ነው ስለ እስኪ እንጸልይ ብሎኝ ጸለይ ጽሁፉን እንዲጽፍልኝ አክሊሉን አናግሬ ማለት ነው። ከዛ ጻፈልኝ። ከዛ በኋላ በኢየሱስ ክርስቶስ ስም አላለቅስም ፊታችሁ፣ እግዚአብሔር መልካም ስለሆነ ግን ልቤን አሞኛል። በጣም ራሴን አረጋግቼ ለማውራት ሞክራለሁ። ከዛ ፖስት አደረግኩኝ ማለት ነው፣ ሼር አደረግኩኝ ማለት ነው። ዝም ብሎ ሲነዘንዘኝ ዛሬ ምን እንደዚህ አድርጊ ሲለኝ፣ በቃ ሰለቸኝ ማለት ነው። ሲሰለቸኝ አረ በእናትህ ተወኝ አልኩት። እንዲ አንተ ሰውዬ አረ ተወኝ፣ ገንዘቡን ቢሰጥ የሚሰጠው ህዝብ ነው፣ የሚያራራልልባቸውን እግዚአብሔር ነው። እኔ እየወጣው ምን አድርጊ ነው የምትለኝ? አላውቅህም ያልከውን አምኜ ነው የወጣሁት። እሺ ግን ምን አድርጊ ነው የምትለኝ? ሊሚለውን እንደዚህ ያልኩኝ ተቆጣው ማለት ነው። እና ከዛ እኔ በቃ ገንዘቡን እዛው ጎፈንድ ሚዛ ላይ እየተሰበሰበ አይደል፣ ተከታተል የሚገባውን ገንዘብ ለእኔ ግን በውስጥ በቃ አትጻፍልኝ ብዬ ገንዘቡ ሲጠራቀም እንደዋወላለን ብዬ ብሎክ አደረኩት በውስጥ ማለት ነው። ደከመኛ ማላቀው ሰውዬ፣ እኔ ከማን ሰው ጋር ነው የምገናኘው? ልጆች አሉኝ፣ ትዳር አለኝ፣ ስራ አለኝ፣ የራሴ ላይፍ አለኝ። ግን አንገበገበኝ። እንደዚህ ነው የምነግራችሁ፣ እኔ ሰው ስረዳ መጀመሪያ አይደለም። በዛ ላይ ደግሞ ከሱ በፊት ዛሬ ፖስት አድርጌያለሁኝ እንትኗን አንዲት እህታችን ኦቲስቲክ ሁለት ልጆቿ አይታችሁት ይሆናል ኢቤስ ላይ ተለቃ የነበረች ሁለት ልጆቿ ኦቲስቲክ ያለባት ወንድ ልጆቿ እና ሶስት ሴት ልጅ ያለቻት እሷ ቤት የሚሰራልኝ እግዚአብሔር የረዳው ሰው አለ ወይ ጎርፍ መጣብኝ ዝናብ ምናምን ስትል ኢሞሽናል ሆኜ ገብቼ አልቅሰን ጸልየን ብር ሰብስቡ ብዬ ወደ $5000 አካባቢ ተሰበሰበና ልልክላት ሲሄድ ባንኮች ያዙኝ። ታውቂያታለሽ ወይ? አላውቃትም። ጌታ ሲረዳኝ ግን እግዚአብሔር ሲረዳኝ፣ መቼም እግዚአብሔር መልካም አይደለ? እንትኔን ብቻ ሶሻል ሴኩሪቲን አስመዝግበው አስፈርመውኝ፣ ሪስኩን እንድወስድ አስፈርመውኝ። እኔ ጎፈንድሚ ሰሪ የእርዳታ ድርጅት አይደለሁም። በህግ ያስጠይቀኛል። ገንዘቡን ላኩላት ማለት ነው። ሶሻል ሴኩሪቲን አስመዝግቤ ነው ላኩት። አሜሪካን ሀገር የሚኖሩ ሰዎች ያውቃሉ። አንድ ነገር አጽፍ ያለው ላይ ላይ ነገርኩት። እኔ ገንዘቡ ተሰበሰበል፣ ገንዘቡ ግን በእኔ አካውንት አይገባም፣ ወደ ራስ ነው የሚገባው። ጎፈንድሚ ያወጣው የራሱ ህግ አለ። ገንዘቡ ልክ መሰብሰቡን ሲመለከት ዘመድ የለኝም፣ ጓደኛ የለኝም፣ አንድ ሰው የለኝም፣ በሌላ ሰው ስም ሰብስብና እኔ ሼር ላድርግልህ ስለው ኖ ብሎ ያዘኝ። ይሄ ሰውዬ ማንንም አላውቅም፣ ማንም ወንድሞቼ ክደውኛል። አሜሪካን ያሉት እህቴ እንደዚህ አድርጋኛለች። በዶንኪ ቲዩብ ላይ ተለቋል፣ ስለ ቤተሰቡ ያወራው ምናምን ማአት ነገር ብሎ ማለት ነው። ከዛ ኦኬ ገባሁበት ማለት ነው። ከዛ ገንዘቡ ከ10 ሺህ ጀምር ያሉኝ ወደ $39,000 ነው የሚያስፈልገኝ ብሎ ነው የመጣው። ማስረጃ ይሄ ወረቀቴ ብሎ የሐኪም መረጃ ነው ብሎ አመጣ። በ10 ሺህ በትንሽ በትንሽ እያደረግሽ ነው መሰብሰብ፣ ሰው ላይ ብዙ አትጻፊ ያሉኝ ልምድ ካላቸው ከነም የሚጠይቄ 10 ሺህ ብር አድርጌ ከፈትኩኝ ማለት ነው። 10 ሺህ ስትሞላ ደግሞ ከዛ በኋላ ደግሞ የሚጨምረውን እንጠይቃለን። ወግ ከዛ ጎፈንድሚ ወደ 4 ሺህ አካባቢ ገንዘቡ እየሆነ ሲመጣ $4,000 ሲሰበሰብ አሁን ብሩ ማውጣት ጀምሮ አለ ሲል እኔ አካውንቴ ዲም ብሎ 5 ሳንቲም ማስገባት አልፈልግም። አንደኛ ስሜ፣ ሁለተኛ ትዳሬ፣ ባለቤቴ ከገንዘብ ጋር እንድገናኝ ከቶ አይፈልግም። ሌላ እዚህ ሀገር ነው የምኖረው፣ ትዳር አለኝ፣ ልጆች አሉኝ። ትዳሬ ማፍረስ አልፈልግም። ከህግ ላይም እንዲጻፍብኝ ምንም ነገር አልፈልግም። ገባችሁ አይደለ? ህግም መጣስ አልፈልግም። ከዛ ጎፈንድሚ ምን ጠየቀኝ? ቤኔፊሻሪ ማን ነው? የዚህ ገንዘብ ተቀባይ ማን ነው? በንትኑ አለኝ እና ስሙ ሙሉ ስሙንና ኢሜል አድሬሱን ጻፊ አለኝ። ስለ ህጉ የምታውቁ ሰዎች ታውቃላችሁ፣ እዚጋ ቁጭ ብላችሁ የምትሰሙኝ ማለት ነው፣ ገንዘቡንም የረዳችሁ ሰዎች። ከዛ ቤኔፊሻሪ እዮብ ማን ነው የአባቱ ስም ብዬ ጻፍኩኝ። ኢሜል አድሬስ ላካልኩት ላከልኝ፣ ጻፍኩኝ ማለት ነው። ከዛ እነሱ ደግሞ ጎፈንድሚ ከእሱ ጋር ኮሚኒኬት አደረገ ማለት ነው። አሁን አክሰፕት አድርጋለሁ፣ አክሰፕት አደረገ፣ ተገላገልኩ አይደል። አሁን ጎፈንድሚና እሱ ሆኑ ማለት ነው። ገንዘቡ ሲገባ እኔ ከፋች ልሆን እንጂ ገንዘቡ ሲገባ እኔ ጋር አይገባም ማለት ነው። የሚገባው ቀጥታ ወደ ማለት ወደ እሱ። ከዛ አስገባ አካውንት ነምበርን ሲሉት እኔ የምኖረው ኢትዮጵያ ነው፣ በፍጹም አይሰጡኝም ገና እንትኑ ሲያየው እና በብር ነው የሚያስገቡልኝ በብር እኔ አንቺ እኔን ልትረጂ ከፈለግ
እናንተ እግዚአብሔር ግን ምሕረት ያድርግልን፣ ከአንደበቴ ክፉ አይወጣም። ልትረጂኝ ከፈለገ አለ ያንንም ያህል ብር እዚህ ጋር ወጥቼ የስንቱ ሰው ስም እንደሚጠፋ እያወቅኩ ሰው ከገንዘብ ጋር ምን እንደሚባል እያወቅኩኝ ኃላፊነት ወስጄ የገባውበት ሰውዬ ልትረጅኝ ከፈለግሽ አንቺ ብሩን አውጥተሽ በዶላር ትልኪልኝ ነበረ። እኔ የምፈልገው ዶላር ነው አለ። አይ ካንት ያንን ባረግ ያስጠይቀኛል። ምክንያቱም እኔ እንትን ስለሆንኩኝ ረጃ አይደለሁም። ያስጠይቀኛል፣ ህግ ይጠይቀኛል። ይሄ ህጋዊ እንትን ህጋዊ አይደለሁኝም ለእርዳታ ለማድረግ። መዋሸት ደግሞ አልችልም። አመ ክርስቲያን እኔ ኢየሱስን ማምን ሴት ነኝ። ለምንድን ነው መዋሸው? ለምንድን ነው መዋሻው? ወደ አንተ መጥቶ አላስገባም። የባንክ አካውንት ህንጻፍ የተባለበትን ቦታ መጻፍ ስላልፈለገ ብቻ። እሺ አሜሪካ ነገር አንድ ማቃት ሴት አለች፣ ለእሷ ስጫት አለኝ። ወደ እሷ አስተላልፊ። አልሰጣትም። ለምንድን ነው የምሰጣት ለእሷት? አንደኛ ኦልሬዲ ጎፈንድሚ እናንተ ኮንታክት አድርጋቸዋል፣ ገንዘቡ ከኔ አልፏል፣ ወደ አንተ መጥቷል። እኔ ምንም ጎፈንድሚ ማድረግ አልችልም። ቢቻልም ግን አንተ እሷና ቤኔፊሻሪ ብዬ አላስገባም ስላልሆነች የከፈትኩት ለአንቺን ለእሷ እንጂ ዲቦራ ለምትባለው ሴትዮ አይደለም። ዲቦራ ለምን አልከፈተልችልም ነበረ ሲጀመር? ፍሮም ደ ቢግኒንግ አላውቅም። ማንንም ሰው ያልከው ሰው ለምን አልከፈተችም? ዛሬ እንትኑ ሲመጣ እኔ ለእሷ ሰጥቼ ሌባ ተብዬ አደባባይ ላይ ስሜ ሊነሳ ነው ወይ? ለልጆቼስ፣ ለራሴስ፣ ለትዳር፣ ለሁሉስ ለምን አልችልም አልኩት እና ከዛ በኋላ ግን ምኑንም ምኑንም እየተነካካ ኢረር አለ እንትን ማለት ነው ጎፈንድሜ ኢረር አለው። በ19 ቀን ውስጥ ይህንን ገንዘብ ካላወጣ ገንዘቡን ለባለቤቶቹ እንመልሳለን። እልህ ያዘው። አንዴ በሰው ያስጠይቀኛል። ከዛ ዲቦራ የምትባለው ሴት ጎፈንድሜ የሚያውቅ ሰው ምን አለበት ብታወጪለትና ገንዘቡን እስከ 10,000 ዶላር እኮ አካውንትሽ ውስጥ አስገብተሽ ብልኪለት ምንም አትባይም፣ ባንክ ምንም አይደሽ ምናምን አለች። እባላለሁ። ከዛ ጎፈንድሜ የሚያውቅ ሰው ላምጣ አለች። አመጣች አንድ ሰውዬ፣ ለሶስት ስልክ ገባን ማለት ነው፣ እሷ ባመጣችው ሰውዬ። ከዛ ያለውን ነገር አስረዳሁት። ሳስረዳዎች ሴት ምን ማድረግ ትችላለች? አሁን እኮ ጎፈንድሚና እሱ ናቸው የሚነጋገሩት። ላስረዳው እኔ እና ሰብለ እኮ ከዚህ በኋላ ምን ማድረግ አትችልም። ጎፈንድሚ ለራሱ ነው ገንዘብ አስገባ ብሎ ያለው፣ ላስገባ አካውንትን ሙሉ ያለው። ከዛ ሄዳ ነገረችው። ሰውየውንም ሊያገኘው ፈቃድ ያልሳልትን አላለም። ለእኔ ዲቦራ የነገረችኝ ነገር እውነት መሆኑን ከአንቺ ማረጋገጥ ፈልጋለሁ። አሁኑኑ ስልኩን አንቺ አለኝ። አረ በቀለለች። አላነሳም አልኩት። አላነሳም፣ ምክንያቱም ያመጣትን ሴትዮ እንደገና ከእሷም ከእኔም ማረጋገጫ ልክ አለቃ ሆነብኝ ማለት ነው። ራሳችሁን እኔ ቦታ ላይ ክተቱ። እሺ አንድ ወንበዴ፣ ይቅርታ አድርጉልኝ፣ ዱርዬ ወንበዴ፣ ማነር የሌለው የሰው ክብር ማያቅ። እኔ አንድ ሚስት ነኝ፣ አንድ ሰው ሚስት፣ የልጆች እናት ነኝ። በገውነ በጋ ረከናሉ። አይ ኢየሱስ። ለማንኛውም እንደዛ ሆነ። በውስጥ መስመር ላሳያችሁ ይላከልኛል። በውስጥ መስመር ገንዘቡ ካላወጣ ይዘጋብሃል ሲለው በውስጥ የላከልኝ ላሳያችሁና ከዛ ጎፈንድሚ ምን አይነት አክሽን እንደወሰደ አሳያችኋለሁ ማለት ነው። ይቅርታ አንድ ጊዜ ታገሱኝ። እንደዚህ ቀይሮ በሌላ አካውንት መጣና የተናገረኝ ስሙት። እኔ እንዲሆኝ አንቺ በእኔ ለምነሽ ቤተሰብሽ ልታስተዳድሪ ትፈልጊያለሽ? በእውነት ህልም ነው ሊሆነ አሜሪካ ስለሆንሽ በጣም እውነት የአዲስ አበባ ልጅ አይደለሽ አንቺ የአዲስ አበባ ልጅ አይደለሽ። በሌላ ቪዲዮ በሌላ ቦታ ኮመንት አይታችሁ የምታውቁ ሰዎች ካላችሁ ደግሞ ላሳያችሁ። ስክሪንሻት አድርጌያለሁ እንዳለ እየተከታተለ ማለት ነው። ለሚሾዩ ከዛ ስለ አክሽኑ አሳያችኋለሁ። ብራችሁን ያስገባችሁ ሰዎች
ከዛ እንደዚህ እያለ ማለት ነው እየተከተለ ለአክሊሉ ይላኩበታል። ይህንን አሳያችሁ። እና በዚህ መሀል ላይ ግን አክሊሉ ተስፋዬን አረ ዳኘኝ፣ አረ እባክህን አክሊሉ፣ አረ እባክህን ይህን ሰውዬ፣ አረ ፕሊስ ዳኘኝ፣ አረ ሰብልዬ እየተናገርኩት ነው፣ አይዞሽ በቃ ሰብሊ፣ በቃ የምትችውን ቤስትሽን አድርጊ አንቺ፣ በቃ እንትን አትበይ። ሰብለ ጎፈንድሚውን አስተካኪ። የውላችሁ እንደዚህ እያለ ነው የሚሰድበኝ። ቆይ እንደውም ኢሉዚ ውስጥ አለሽ አይደለ? እንደዚህ ብሎ ሲጽህ ከኢሉ ጋራም እንትን ብለዋል። ምንድን ነው ምንድን ነው ተነጋግረዋል። ሁሉ በተለያየ እንትን እየመጣ ማለት ነው። ከእሷ ጋራ የተለያየ እንትን ሰድቦኝ እኔ ስክሪንሻት ሻት አድርጌ ይሄንን ለአክሊሉ ተስፋዬ ላኩለት ማለት ነው። እየተከተለ ብሬን በላችኝ፣ ብሬን ሰጠች። እንደውም ከመቼ ለታ ሼር ያደረግኩት ቪዲዮ ላይ ከታች ገብቶ እንደውም ተመላለስን ተመላለስኩት ሁሉ ማለት ነው። እኔ ገንዘቡን እንደበላሁኝ አሜሪካን ሀገር ገብቼ ከስሻለሁ ና እንኳን አንተ አይደለም እዚህ ያሉት ዘመዶች ዘር ማንዘር ተሰብስቦ ክሰሱኝ ክሰሱኝ፣ እኔ ብር በልታለች ሰብለ ብላችሁ ክሰሱኝ። ፈረሱ የሚሆን ሜዳው የሚሆን ሌባ ሁል ጊዜ ሰው አያምንም። ሌባ ስለሆንክ ማለት ነው ሌባ ስለሆንኩ። ከዛ በኋላ እንትኑ ከማሳየቴ በፊት አንድ ነገር ኢንፎርም ማድረግ፣ ከዛ ገንዘቡ ወደ እያንዳንዳችሁ አካውንት ጎፈንድሚ መለሰው ማለት ነው። ደነገጥኩኝ። ምክንያቱም ለጎፈንድሚዎች እኔ እሱን ሳይሆን የእሱን ብልግና ሳይሆን ሁለት የሚያማምሩ ህፃን ልጆች ስላየው ወይኔ ጌታው፣ ይሄ ነገር ሰውዬ እንትን ክርር ያለ መልስ ራሱ በመጣበት ምመልስ ደግሞ ደሞ አናቱ ላይ ወጥቶ ቢሞት እነዛ ህፃናት ልጆች በቃ አሳዘኑኝ ማለት ነው። በዚህ መሀል ላይ ገንዘቡ ሲመለስ ደነገጥኩኝ እና እሱን የላከው ፓስተር ቢኒያም እሸቴ ታውቁታላችሁ። ፓስተር ቢኒያም ነው የላከብኝ። ፓስተር ግን አልኩት፣ የፓስተር ቁጥሩ ጠፍቶብኝ ነበረ። ደወልኩ፣ በጣም ተናደድኩኝ። ፓስተር ግን እንደዚህ አይነት ወንበዴ ሰው ግን ምን ስላረኩ ነው የላከብኝ? ለምን ቁጥሬን ሰጠህብኝ? ምን አድርጌ አለው? ለምንድን ነው የሰጠህብኝ ስለው ሰብልዬ ይቅርበኝ፣ እንደሱ አስቤ አይደለም እና ብዙ ነገር እንደውም ለካ እሱን እየሄደም ይሰድበዋል እንዲህ ብለህ አንተ ነግረሃት ነው ለሰብለ ምንጥስ ይለዋል መሰለኝ። ከዛ በኋላ ከእህቱ ጋር ተገናኘን። እህቱ ለካ መዓት ጊዜ እኔን ልታገኘ ልታስቆመኝ ይህንን ጎፈንድሜ ትፈልገኝ ነበር። ሳንገናኝ ቀረን። ስትደውል በጣም ብሶ ስለሚደውልብኝ ሳላገኛት እህቱን አገኘዋትና ሳናግራት ወንድሞቼ እስከ ቱርክ ድረስ አብረውት ሊያሳክሙት ሄደዋል አለች። አንዱ ወንድማችን ዶክተር ነው። አሜሪካን ሀገር ሁለት የሚኖሩ ወንድሞች አሉት። እኔ አብሬያቸው አይደለም ያደግኩት። ሰብልዬ የሰው ቤት ሰርቼ ለሱ ብዬ ያላደረግኩት ነገር የለም። ቤት ሰርቼ ቤቴን በሙሉ እንዳልሆነ አድርጎብኝ ቤቴን በሙሉ እንትን ብሎብኝ ሸጦብኝ ምንጥ ብቻ መዓት የወንብድናውን ነገር ነው የጻፈችልኝ። እሱ ግን አደባባይ ላይ ወጥቶ ወንድሞቼ እንዲያርገውኝ እንዲሰርተውኝ ብቻ ፈጥሮ የሚያወራውና እሷ ናት እንደው ሚዲያ ላይ ወጥተሽ ይሄን ነገር ክሊር እንድታደርጊ ያለችኝ ማለት ነው። ለማንኛውም በመጀመሪያ እጅግ በጣም የምወዳችሁ የማከብራችሁ ገንዘባችሁን ያዋጣችሁ የሰጣችሁ ለጋሽ እህቶቼ እጅግ አድርጌ አመሰግናለሁ። ገንዘቡ ወደ እናንተ ሲመለስ ሰብለ ለምን መለሰችበት ብላችሁ ኔጌቲቭ እንዳታስቡብኝ። እኔ ፈልጌም አይደለም አክቹዋሊ የተመለሰው በሰውየው በራሱ እግዚአብሔር የልቡን ጥመት ስላየ እንጂ እኔ አይ ዲድ ኦል ማይ ቤስት እንደውም እንዳይቀርበት ምንም ባለጌ ቢሆንም እንዳይቀርበት ብዙ ጥሬ ነበር። እግዚአብሔር ግን ልንገራችሁ አንድ ነገር፣ ስለ እግዚአብሔር አንድ ነገር ጣል ላርጋላችሁ። እግዚአብሔር ጉበታችሁ ቢፈርስ፣ ጨጓራችሁ ቢቃጠል፣ ኩላሊታችሁ እንትን ቢል፣ ጠማማና ክፉዎች ብትሆኑ ለእግዚአብሔር ኬር የለውም። ይህን እንታውቁ ፈልጋለሁ። እግዚአብሔር ከቅኖች ጋር ቅን ነው፣ ከጠማሞች ጋር ደግሞ ጠማማ ነኝ ይላል መጽሐፍ ቅዱስ ሲናገር። ስለዚህ ጠማሞች አትሆኑ፣ ሰዎችን አታክ። በተለይ በተለይ እንደኔ አይነት ቅን የሆኑ ሰዎች፣ እኔ ቅን ሴት ነኝ፣ ለማንም አልቃሻ ነኝ፣ ለማንም የምችለውን ቤስቴን የማረግ ሴት ነኝ እና ዶንዱ ላይክ ዳት። እና ሌላው አሁን አሳያችኋለሁ ዝርዝሩን ጎፈንድሜ የመለሰላችሁን ሰዎች በሙሉ ከነስም ዝርዝራችሁ ገንዘባችሁን የመለሰበትን ኢሜይል አድርጎልኛል። ገንዘባችሁ ወደ አካውንታችሁ መግባቱ ኢሜይሉ በእጄ ላይ ይገኛል።
እሱን ከማሳየቴ በፊት በኋላ ሼር ከዚህ ስወጣ ሼር የማደርገው ለእህታችን ያቺ ኦቲስቲክ የሆነችው ብር የሰበሰብንላት እግዚአብሔር ረድቶን ቤት እንሰራለን ብለን ጸልየን ነበር። የዛን ጊዜ እግዚአብሔር ረዳን። በእናንተ እርዳታ ቤት ሰርተን ልጆቿን ይዛ ገብታለች። ከአሁን ከዚህ ቪዲዮ በኋላ ስወጣ ቪዲዮን እንድትመለከቱ እናንተንም በዓለም ዙሪያ ያላችሁ እጃችሁን የዘረጋችሁ ገንዘብ መስጠት ሳትችሉ የጸለያችሁ ያለቀሳችሁ ያዘናችሁላት ሰዎች በሙሉ እግዚአብሔር ብድራታችሁን ይክፈላችሁ፣ እግዚአብሔር ይስጥልን። እኔ እዚህ ጋር ቁጭ ብዬ የማታሳፍሩኝ ስጠይቃችሁ ከልክላችሁኝ የማታውቁ ሰዎች ዘራችሁ ይባረክ፣ ሁሉ ጊዜ ቅን ያድርጋችሁ። እግዚአብሔር ስለእናንተ ሰማያትን ይክፈት፣ ሰዎችን ስለእናንተ ያስነሳ። አትቸገሩ፣ በኢየሱስ ሁሌ ሰጪዎቹ ነው። አይ ላቭ ዩ ሶ ማች፣ በጣም ነው መወዳችሁ። አሁን ወደ እንትኑ ልሂድ፣ እሱን ኤክስፕሌን ላድርግላችሁ፣ ተመለከታላችሁ ማለት ነው። ይረዳል፣ ይደግፋል፣ ጉልበት ይሆናል ጌታ።
ድምፄ ጠፍቶባችሁ ነበረ? ድምፅ የለም፣ ክሊር አልሆነም። እስካሁን እያወራው ነበረ። ራሴን አስወጥቼ እኮ ነው። ሶሪ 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 ሶሪ፣ ድምፅ የለም። ኦኬ፣ የገንዘባችሁን እንትን እያነበብኩላችሁ ነበር። ይታያችኋል አይደለ? ይታያል አይደል? ይቅርታ በጣም ይቅርታ በጣም እና የእያንዳንዳችሁን ገንዘብ ኖማተር ዋት ገንዘቡ ተመልሶላችኋል። ገንዘቡ ወደ አካውንታችሁ ገብቷል። ገንዘብ ያልተመለሰም አይ አልተሰጠኝ የምትሉ ሰዎች ካላችሁ ለጎፈንድሚ መጻፍ ትችላላችሁ። ትላንትና ነው እንደ ዛሬ ብቻ እንትኑን ማነው ስሙን አሁን ከዚህ በኋላ ጎፈንድሚ እንዳይሰበስብ በእናንተ በራሳችሁ ፊት እዚህ ጋር የሰውየውን እንትን አጠፋለሁ ማለት ነው። ኖ ከዚህ በኋላ እኔ ጋ የሚሰበሰብለትም የሚደረግለትም ምንም አይነት መዋጮ ስለሌለ ከዚህ በኋላ ገንዘብ የሚባል ነገር የለም። እሰማለሁ አይደል? አይደል? አሁንም አልሰማም። እሰማለሁ። አዋይ በሉ፣ አረ ትሰሚያለሽ በሉ። ሰብሊ ድምፅ ብላችሁ ነበረ ሳላውቅ እኔን አስወጥቼ ነው ያ። እና ገንዘባችሁ የእያንዳንዳችሁ በየአካውንታችሁ ገብተዋል። የሰጣችሁ ሰዎች ብራችሁ ተመልሰዋል። ስለዚህ ከኔ ጋር ምንም አይነት እንትን የለም። እግዚአብሔር ይስጥልኝ። ምንም ሌላ ምለው ነገር የለኝም። ክፉና ደግ መነጋገር ስለሌለብኝ ማለት ነው። ክፉና ደግ የምነጋገርበት እንትኑ የለኝም። ይሄው ነው። እግዚአብሔር ይስጣችሁ። በጣም ነው የማመሰግነው። አንዳንዱን ልድገም፣ አንድ ሁለት ወደኋላ ወርታች ሊሄድና ስለምሰማችሁ አሁን ይኸው እዚህ ጋር እዚህ ታች ነው የምትሉ $30 መላኩ፣ እንደገና እዚህ ጋር $10 ሳራ፣ የሁላችሁንም አሳይቻለሁ። $50 ብርሃን፣ $100 ክብሮም፣ $20 መክሊት፣ $10 ያምላክ፣ $100 ቴዎድሮስ። እንደዚህ ያለ ሁላችሁም የሰጣችሁትን ገንዘባችሁን ምንትን ማድረግ ትችላላችሁ። ገንዘባችሁን ማውጣት ትችላላችሁ። ሌላ የምለው ነገር የለኝም። ይኸው ነው እንግዲህ ገንዘባችሁ አካውንታችሁ ውስጥ ገብቷል። ድምፅሽን ይደጋግመዋል ነው ያልሽኝ። ድምፅሽ ያስተጋባል፣ ይደጋግምሻል እንዲሰማን እና ገንዘባችሁ ወደ አካውንታችሁ ገብቷል። እግዚአብሔር ይስጥልኝ። ዘራችሁ ይባረክ፣ ቤታችሁ ይባረክ፣ የእናንተ የሆነ በሙሉ ይባረክ፣ ለምልሙልኝ። ይህንን ልላችሁና ኢንፎርም ላደረጋችሁ ነው የመጣሁት። ሚስ አንደርስታንዲንግ ኖሮ እናንተ ኔጌቲቭ ነገር እንድትናገሩ ስለማልፈልግ ነው። በእኔ በኩል የረዱ ጓደኞች የሆኑ ሰዎች ገንዘባችን ገብተውልኛል ብለው ነግረውኛል። ሁሉም ሰው ገንዘቡ ተመልሶለታል። ገንዘባችሁ ኪሳችሁ ውስጥ ነው ያለው እና አልተመለሰልንም የምትሉ ሰዎች ካላችሁ እዛው ላይ ጎፈንድሚ የሚለው ጋር እዛ ቡካችሁ እንትናችሁ ላይ ማለት ነው ስልካችሁ ላይ የራሳችሁ ገንዘቡን ትራንስፈር ያደረጋችሁበት ላይ እዛው ላይ ታይፕ አድርጋችሁ ከጎፈንድሚ ጋር መነጋገር ትችላላችሁ። እና እንደዛ ነው። እወዳችኋለሁ፣ አከብራችኋለሁ። ዘመናችሁን እግዚአብሔር ይባርክ። ለምልሙልኝ፣ ተባረኩልኝ። ይሄን ነው ምለው፣ ሌላ ምለው ነገር የለኝም። የእናንተ የሆነ ሁሉ ይባረክ። ሼር አድርጉልኝ እና ላልሰሙ ለእህት ለወንድሞቼ አድርሱልኝ። ለሰጡት ደግ እህትና ወንድሞቻችን እንድታደርሱልኝ በአክብሮት ነው የምጠይቀው። ሻሎም፣ ለዛሬ ሻሎም። ይረዳል፣ ይደግፋል፣ ጉልበት ይሆናል። ጌታ አይዞ በር ወገን ደራሽ የምስኪኖች አለኝታ። ወዳችኋለሁ።